እዚህ ነው የሚተኙት? እዚህ ከፈረስ ጋር እዚህ ጋር ነው። እዚህ ነው የሚተኙት? አዎ እዚህ ጋር ነው የሚተኙት። ይኸው ሸራ ለብሼ ነው የሚተኙት። ይሄን ነው። ስንት ጊዜ ሆኖት እዚህ? አረ ወደ 30 ምናምን አመት ሆነ። እዚህ አካባቢ ያው ጠይቅ ያለው ልክ ነው። እንደዛ ነው ይባልታል ነው። ከኮሎኔል ጋር ነበር። ኮሎኔል ስሙት በቃ ከማን ኮሎኔል ማን? የት ነው የት? እዚህ ዝግባ አለበት። አሃ እርሶን ያግዞት ነበር እሳቸው? አይዞት። ቤተሰብ መስርተዋል? የለም ሌላ ጋናሽ ነው። ማን ነው ስሙ? አብርሃም። አብርሃም ማን? አብርሃም ማን? አጎስ። አቶ አብርሃም አጎስ። አይዞት እንግዲህ አባታችን። እሺ አንድ ወንድማችን በቅድስት ስላሴ ስም ተንቀሳቃሽ ቤትና ፍራሽ ብርድ ልብስ ሰጥቶታል። እግዚአብሔር የተሻለ ኑሮ ደግሞ እንዲሰጡት ምኞታችን ጸሎታችን ነው። እሺ እግዚአብሔር ደግሞ ለእናንተ ይርዳችሁ። አሜን አሜን። ለእኔ እንደረዳችሁ ስረዳር ይረዳችኋል። አሜን። ፈጣሪ አምላክ ይርዳችሁ። አሜን። እኔ ምን አለኝ የለ እናንተ ማንም የለኝ። አይዞት አባ። ፈጣሪ አምላክ ይርዳችሁ። አሜን። ለእኔ እንደረዳችሁ እሱ ይርዳችሁ። አሜን አባ። ከዚ እሱ ምላለ። አሜን አሜን። አይዞት። እሺ ከዚህ የተሻለ ያምጣሉት። አሜን አሜን። ይሄንን የሰጡት አንድ ልጅ ነው። በቅድስት ስላሴ ስም ስጥልኝ ብሎ ነው። እሺ ቅድስት ስላሴ ስም። አሜን አሜን። አሜን አሜን። ከዚህ የበለጠ አሜን ይስጣችሁ። አሜን አሜን። ወንድማችንም እግዚአብሔር ይስጥልን። ሁላችሁም ሁላችሁም። አዎ መጀመሪያ በስሜ ስጥልኝ ነበር ያለው። ከዛ መልሶ ደወለና ጻፈልኝ ባይ በኔ ስም እንዳሰጥ በቅድስት ስላሴ ስም ስጥልኝ ብሏል። አሜን። አሁን ሶስቱ ስላሴ ስቶ አሜን። ጤና እድሜ ስቶ አሜን። አባታችን ለኔ እንደሰጠልኝ እንደረዳ ስቶ አሜን። ሌላው በዚህ አጋጣሚ ደግሞ የዚህ የመጋዘኑም ባለቤቶች እዚህና እርሶን በማስጠጋታቸውም ደግሞ እግዚአብሔር ባለ ነገር ባለ ጥሩ ነገር ይስጣቸው። አዎ ያባን ነፍስ ማለት አሜን። አይ ባለቤቱ አሁን ልጆቻቸው ናቸው። ቅድም መተው አስቀምጡላቸው ያሉት ዋና እሳቸውን ነፍስ ማለት። አሜን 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 አሜን። አዎ እኛ እንደዚህ አቅመ ደካሞች ቢያንስ እዚህ ያው የኖሩበት አካባቢ ላይ ስነ ልቦናቸው ተጠብቆ እንዲኖሩ ፈልገን ልክ እንደዚህ የተንቀሳቃሽ ቤት ልንሰጥ ስንል
ማስቀመጫ ቦታ ነው የምናጣውና ይሄንን ቀርፈውልናል የዚህ መጋዘን ባለቤት ለኛ አባት ማለት ነው። እግዚአብሔር ይስጥልን። ደናውን አባባ